አጋራለው የ8ኛ ክፍል ክልል ፈተና ክልሎች በሚያወጡት የጊዜ ሰሌዳ መሰረት ከታሳ 1 ቀን ጀምሮ እስከ 30 ድረስ እንደሚሰጥ የትምህርት ሚኒስቴር አስታውቋል የ12ኛ ክፍል ሀገር አቀፍ ፈተና ደግሞ በታሳስ የመጀመሪያ ወር ይሰጣል ተብሎ የተያዘው የጊዜ ሰሌዳ ላልተወሰነ ጊዜ መራዘሙን እንዲሁ የትምህርት ሚኒስቴር በሰጠው መግለጫ አስታውቋል ተማሪዎች የመመዘኛ ፈተናዎቹን ለመፈተን ዝግጅት እያደረጉ እንዲጠብቁም ነው የተጠየቀው ሙሉ መግለጫን የተከታተለችው ባልደረባችን ትዝታ ደሳ ላይ ናት አሁን በዚህ ጉዳይ ላይ ተጨማሪ ጉዳዮችን ልታነሳ ወይም መረጃዎችን ልተደርሰን ስቲዲዮ ደርሳለች ትዝታ እንኳ እንድናመጣሽ እንኳን ሰላም የትምህርት ሚኒስቴር በሰጠው መግለጫ የተነሱ ዋና ዋና ነጥቦችን እንመልከት በተለይም ደግሞ የስምንተኛና አስራሁለተኛ ክፍልን ጉዳይ እናስቀድም እሺ አመሰግናለሁ እንግዲህ ሶዶ ጉዳይ ላይ ቀደም ብለን እንደጠቀስከው እንግዲህ የትምህርት ሚኒስቴር ሚኒስትር ዴታ አቶ ሚሊዮን ማቴዎስ ናቸው አሁን ከደቂቃዎች በፊት መግለጫውን የሰጡት እንግዲህ እንደ አጠቃላይ በ2012 በጀት አመት በኮሮና ምክንያት እንደ አጠቃላይ መማር ማስተማር ሂደቱ ተቋርጦ እንደነበረ ይታወቃል የስምንተኛ ና የአስራ ሁለተኛ ክፍል ፈተናም በዛው ምክንያት መራዘሙ ይታወቃል እና የስምንተኛ ና ሁለተኛ ክፍል ደግሞ አሁን በ2013 የማጠናከሪያ ትምህርት ወስደው እንዲፈተኑ ነው እንግዲህ ስራ ሲሰራ የቆየ በዛም መሰረት የ45 ቀን የማካካሻ ትምህርት ሲወስዱ እንደቆዩ ከተወሰኑ ክልሎች በስተቀር ማለት ነው እና የማካካሻ ትምህርት ሲወስዱ እንደቆዩ የ8ምንተኛ የ ክፍል ተፈታኞች ማለት ነው ሲወስዱ እንደቆዩ ሚኒስትር ዴታው በመግለጫቸው አስታውሰው አሁን ደግሞ ወደ ፈተናው ስንጠጋ ደግሞ ስለሱ ሲገልጹልን የ ክፍል እንደ አጠቃላይ በክልሎች የሚወሰን ከመሆኑ ጋር ተያይዞ በየክልሉ የትምህርት መስጫ ቋንቋ የሚሰጥ ከመሆኑ ጋር ተያይዞ ክልሎች እንደሚሰጡ እንደየክልሉ የክልል መንግስታትና የየክልሉ ትምህርት ቢሮ በሚያወጣው መመሪያ መሰረት ከታሳስ አንድ ጀምሮ እስከ ሰላሳ ባለው ጊዜ የስምንተኛ ክፍል ፈተና የሚሰጥ መሆኑን ገልጸዋል እንግዲህ በአብዛኛው ክልሎች እንግዲህ አጠቃላይ ፈተናው ለሚሆን መልኩ በሚሆን መልኩ ዝግጅታቸው ማጠናቀቃቸውን እና ያው አንድ እስከ 30 የሚለው ጊዜ ተቀመጠ እንጂ እስከ ሁለት ሳምንት ጊዜም ፈተናው ተጠናቆ ተማሪዎች እንደሚፈትኑም ሚኒስትር ዴታው ገልጸዋል እስኪ የእሳቸውን መልእክት ተከታትለን እንመለስ በእኛ በኩል ከክልል ትምህርት ቢሮ ኃላፊዎች ጋር የጋራ ምክክር በማድረግ የስምንተኛ ክፍል ፈተና በሚመለከት ስምንተኛ ክፍል በየክልሉ በየክልሉ ቋንቋም ጭምር የምሰጥ ከመሆኑ ጋር ተያይዞ ክልሎች የሚያስተዳድሩት የፈተና ከመሆኑ ጋር ክልሎች እንዲያስገዱት የጋራ መግባባት ላይ ደርስናል ማለት ነው ስለዚህ የስምንተኛ ክፍል ፈተና ከታሳስ አንድ ጀምሮ እስከ ሰላሳ የገፋ ምናልባትም ከክልሉ ሁኔታ ጋር ተያይዞ እስከ መጨረሻው እስከ ሰላሳ ድረስ ሊቆየ የሚችላለ ግን ዝግጅታቸውን በሙሉ የጨረሱ መሆናቸው ጋር ተያይዞ አብዛኞቹ ታሳስ አንድ ጀምሮ ባሉት አንድ ነው ሳምንት ውስጥ የስምንቲያ ክፍል ፈተናን ፈትኖ እንደሚጨርሱ የጋራ መግባባት ላይ ደርሰናል ማለት ነው ስለዚህ አንዱ በግልጽ ለተማሪዎችም ለወላጆችም ለትምህርት ማህበረሰቡ ና ለህዝባችንም ጭምር ግልጽ መሆን ያለበት ስምንት ያክፍል ፈተና ክልሎች በሚያስቀምጡት መሰረት የሚከናወን ነው የሚሆነው ማለት ነው የአስራሁለተኛ ክፍልንስ በተመለከተ ሚኒስቴሩ ምን አለ አዎ እንግዲህ ሶዶ ሌላው የተነሳው ስለ አስራ ሁለተኛ ክፍል ነው በተመሳሳይ እንግዲህ በኮሮና ምክንያት አሁንም ፈተናቸውን ሳይፈተኑ የቀሩት የአስራ ሁለተኛ ክፍል ተፈታኞች ናቸው በሁለት ሺ አስራ ሁለት በጀት አመት መፈተን ኖሮባቸው ሳይፈተኑ የቀሩት ማለት ነው በተመሳሳይ ማካካሻ ትምህርቱን ሲወስዱ ነው የቆዩት እንግዲህ እነሱም ወደ ማጠናቀቁ ነው የሚገኙት ነገር ግን ያው እንደ አጠቃላይ በሀገር አቀፍ የሚሰጥ በአንድ ማዕከል የሚሰጥ ከመሆኑ ጋር ተያይዘው ትምህርት ሚኒስቴር ና ሀገር አቀፍ የፈተናዎች ድርጅት በጋራ ሆነው እንደ ሀገር የሚሰጡት ከመሆኑ ጋር ተያይዞ ግን ያው ከወቅታዊ ጉዳዮች ጋር ተያይዞ አሁን ላይ በትግራይ በአጎራባቸ አማራ ክልል በአፋር በመተከል በተለያዩ አካባቢዎች ላይ ያው ህግን የማስከበር ስራ የተለያዩ ስራዎች የተሰሩ ነው እና እሱ ትንሽ ተግዳሮት ስለሚሆን ላልተወሰነ ጊዜ 12ተኛ ክፍል ፈተና እንደተራዘመ ነገር ግን ያሆኖ ያ ማለት ፈተናው ቀረ ማለት አይደለም ተማሪዎች ዝግጅታቸውን እያደረጉ እንዲጠብቁ ምክንያቱም በ2013ም ደግሞ ሌላ ሁለተኛ ክፍል ተፈታኞች አሉ 800000 ያህል ተፈታኞች 12ኛ ክፍል አሁን በ2013 ማለት ነውና ለነሱም ቦታ መልቀቅና ዩኒቨርሲቲ መግባት ስላለባቸው ፈተናው ስለማይቀር ያን ዝግጅት ይያደርጉ አለባቸው የሚልም መልእክት አስተላልፈዋል ለዛም እንግዲህ ተማሪዎች ራሳቸውን ማብቃት መቻል አለባቸው ለነዛም ደግሞ 2012 ፈተና ለሚፈተኑትም ደግሞ ተማሪዎች በየግላቸው አሁን ያን ያህል የመዘጋጃ ጊዜ አሁን ትምህርት ቤት ባይሄዱ እንኳን በየራሳቸው በየቤታቸው ዝግጅታቸውን እንዲያደርጉ ወላጆቻቸውም እንዲደግፏቸው ትምህርት ቤቶቻቸውም ደግሞ ድጋፍ እንዲያደርጉላቸውም ጭምር መልእክት አስተላልፈዋል እንደ አጠቃላይ ደግሞ ፈተናው በዘንድሮ አመት ለየት የሚለው በቴክኖሎጂ የተደገፈ እንዲሆን እንደሚደረግ ነው የገለጹት ምናልባት ኩረጃን ከማስቀረት አንጻር ና አጠቃላይ የፈተና አስተዳደርም የተሻለ የፈተና አስተዳደርም እንዲኖር ከማድረግ አንጻር በቴክኖሎጂ የተደገፈ አሰራር እንዲኖርም እየተሰራ ነው የተባለው ና አጠቃላይ በቴክኖሎጂ እየተደገፈ ፈተና ለመስጠት ዝግጅቶች ና ቀሪ ግብአቶች ደግሞ አሁንም ከውጭ ግብአቶች እየገቡ ና በዛ ሁኔታ ፈተናው እንደሚሰጥም ሚኒስትር ዴታው በመግለጫቸው አስታውቋል ማለት ነው ይህን ይመስላል መረጃ መልካም ባልረባየ ተዝታ ደስታለኝ ስቱዲዮ ተገኝተሽ በጉዳዩ ላይ ላደረስሽን መረጃ ከለባ አመሰግናለሁ መልካም ቀን